ብለን መጣን ሆ ብለን እስከ መቼ ዘመን ላለን ሆ ብለን መጣን ሆ ብለን አበባ የሆሽ ለምለም ገንቡ በተራ ለምለም እንጨት ሰባብረን ለምለም ቤት እስክንሰራ ለምለም እንኳን ቤትና ለምለም የለንም አጥር ለምለም የቆመ ባስ ላይ ለምለም ዳቦ ስንቆጥር ለምለም በቡ ቆጥሬ ለምለም ስገባ ቤቴ ለምለም ኮንዶሚኒየሙ ለምለም ጠፋት እናቴ ለምለም አደይ የኛስ ጉዳይ ወይ ስቃይ አደይ የኛስ ጉዳይ ወይ ስቃይ እትያበሳ አዲስ አበባ አይ እትያበሳ እትያበሳ ስትለኝ ከርማ አይ እትያበሳ ዳቦ ሰጥቶኝ መሬት ሚቀማ አይ እትያበሳ ጥሎኝ ሲሄድ ታከለ ኡማ አይ እትያበሳ ሌላ ታኬ ሌላ ተሹማ መብራት አይሉል ጨለማ ውሃ ልማት ውሃ ሚያስተማ መንገድ ሞልቶ ይዘጋል ባድማ ይሁን ለውጥ ከተባለማ አይ አይ እህዬ ለለውጥ ብዬ የቆጡ ለማፍረድ የብብቴን ጥዬ በገዛ አገሬ ላይ ከዛበኝ ስቃይ ይሸጣል ዳቦ ዳቦ ይሸጣል ዳቦ ዳቦ ህዝቡ ቤት ተርቦ ይሸጣል ጠጅ ጠጅ ይሸጣል ጠጅ ጠጅ አንጠጣውም እንጂ ከብረው ይቆዩን ከብረው ባንክ ቤት በቀን ሰብረው መሬቱን ወረው አጥረው ኮንዶሚኒየሙን ወርሰው ባለፈ ክረም ታርሰው ባጼዎቹ ጥርስ ነክሰው ቤት ነጥቀው ዳቦ አጉርሰው ከብረው ይቆዩን ከብረው እስኪ ሰብረው